ሰለሞን ደሴ ይባላለሁ። በየሰብል ልማትና ጥበቃ ሙያተኛ ነኝ። አሁን የምንገኝበት ቦታ በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በአንጉቴ ደገራ ቀበሌ ዳምብል ጎጥ ከወይዘሮ ጦቢያው ጋር ደግሞ ማሳ ላይ ነው። ወይዘሮ ጦቢያው! አቤት። እንደምን አደርሽ? እግዚአብሔር ይመስገን። ስራ እንዴት ነው? አሪፍ ነው። ቤተሰቡስ? ደህና ነው። ደህና ነሽ? ደህና ነው፣ እግዚአብሔር ይመስገን። በጣም ደህና ነኝ። ስለ አልሚ በቆሎ ሪያ አጨማመር በሰለጠንበት መሰረት ሩያ ልጨምር ስለ የመጣ። እሺ፣ በጣም ጥሩ አጋጣሚ ነው። ዛሬ መጣሁት በባለፈው በያዝነው ቀጠሮ መሰረት የበቆሎ ዩሪያ አጨማመር በወሰድሽው ስልጠና መሰረት ለሌሎች አርሶ አደሮች ለማሳየት ፈልጌ ነው ዛሬ መጣሁት። እንደና መጣ። ይሄማ ጥሩ ነገር ነው። የሰለጠንሁበትን ለሌሎች አርሶ አደር ለማስተላለፍ ፈቃደኛ ነኝ። ወይዘሮ ጠቢያው፣ እስኪ መጀመሪያ አልሚ በቆሎ ለዩሪያ መጨመራችን ያለው ጠቀሜታ ምንድን ነው? በቆሎ ሰብል ላይ ከ35-40 ቀን ባለው ሩያ ስንጨምር አንደኛ የተክሉ እድገት እንዲፋጠን ያደርጋል። ሁለተኛ ተክሉ ምን ያህል ፍሬና ቆረቆንዳ መያዝ እንዳለበት የሚወሰነው በዚህ ጊዜ ስለሆነ። ሶስተኛ ምርትና ምርታማነትን ለማሳደግ። ይህ ከሆነማ በጣም ጥሩ ነው። እስኪ ስለ አልሚ በቆሎ ዩሪያ አጨማመር አሳይ። ሩያ ለመጨመር እቃ የሀይላንድ እፍ ያስፈልገናል። ከዛ የሩያ መያዣ እቃ ያስፈልገናል። ሩያ ማዳበሪያ ያስፈልገናል። ከበቆሎ ማዳበሪያ ርቀት የሚያስፈልገን 5 ሴንቲሜትር ወይም በጣታችን መለካት ያስፈልገናል። ማዳበሪያው የምናስቀምጥበት ቁፋሪ ያስፈልገናል። አልሚ በቆሎ ላይ ሩያ ለመጨመር አረም ማስወገድ ያስፈልጋል። ይኸው ተወግዷል። እሺ፣ ሁለተኛ በቂ እርጥበት መኖር ነው ያስፈልጋል። ይኸው በቂ እርጥበት አለ። በቆሎ ጎን ላይ ሩያ ለመጨመር 5 ሴንቲሜትር መነካት ያስፈልገናል። የኔ ጣት 5 ሴንቲሜትር ናት። ይሄው በጣቴ ልክ ማለት ነው። ቅድም በለካሁት መሰረት 8 ሴንቲሜትር በጣቴ ጥልቀት እንቆፍራለን ማለት ነው። አምስተኛ ቅድም በተናገርነው መሰረት ያው ሩያ እንጨምራለን ማለት ነው። ወደው እናለብሳለን። ጥሩ። አልሚ በቆሎ ላይ ዩሪያ መጨመራችን ያለው ጠቀሜታና ውጤት ምንድን ነው? ሩያውን በብተና ከምንጨምረው በተክሉ አጠገብ በምንጨምርበት ጊዜ ተክሉ ሩያውን በአግባቡ እንዲጠቀም ይረዳል። ውጤቱንም ስናይ የተሻለ ምርት ይሰጣል። ወይዘሮ ጠቢያው፣ በመጨረሻ ለሌሎች አርሶ አደሮች የምታስተላልፊው መልእክት ምንድን ነው? ለሌሎች አርሶ አደሮች የማስተላልፈው መልእክት ከ35-40 ቀን ባለው ጊዜ ውስጥ የሚያስፈልገውን ሩያ ማዳበሪያ በተጠቀሙ የተሻለ ምርት ማግኘት ስለሚቻል የኔን ተሞክሮ ወስዳችሁ ተጠቃሚ እንድትሆኑ እመክራለሁ። ወይዘሮ ጠቢያው፣ ጊዜሽን መስዋዕት አድርገሽ ላካፈልሽን መልካም ተሞክሮ ከልብ እናመሰግናለን። በደህና ዋይ። እኔም በጣም አመሰግናለሁ። ቻው። የሚገኘው ከወይዘሮ ጠቢያው ገረመው አልሚ በቆሎ ከተዘራበት ቦታ ላይ ነው እና ዩሪያ በምንጨምርበት ሰዓት የተክሉ ከ35-40 ቀን መሆን አለበት፣ መሰንበት አለበት። ሌላው ደግሞ ሁለተኛ አረም መታረም አለበት። ይህ ከታረመ በኋላ ዩሪያ በምንጨምርበት ሰዓት ከተክሉ 5 ሴንቲሜትር ወይም የሌባ ጣታችንን ታክል መራቅ አለብን። ከተክሉ ከራቅን በኋላ ከ7-10 ሴንቲሜትር መቆፈር አለብን። ይቺ መካከለኛው እጃችን ማለት ነች። ከዚህ ከቆፈርን በኋላ ዩሪያውን 6.4 ግራም ወይንም በሃይላንድ ፊያ ሙሉ ላንድ በቆሎ መጨመር አለብን። ከጨመር በኋላ ወዲያውኑ በአፈር እናለብሰዋለን ማለት ነው።
ነው።